ይፋ ባደባባይ በሰፊው ጎዳና እየነዳው መጣንቹ ባልዝና ከንፋስ ይፈጥናል ላቤት አሽፋፍር የሳቅ ሞተረኛ የፍቅር ሾታደር በጣም ነው የሚገርመው ጀርባዬን ስጣቅፊል ሊዮናርዶ ዲካፕሪዮ ነው ኮምስሊ በማርዳፊን ፕሮዳክሽን እና ኢቨንትስ የቀረበ አንተን ሳገኝ እንደ አዲስ መኖር ተመኘ ነፃ ወጣል ይሰማኝ ስለውነተኛ ሳቅና ፍቅር የኡነት የተሰራ ዮን ደስን ሞላንደማው አዲስ የፍቅር ኮሜዲ ፊልም ፎዮናፍ Someone ሁሉም የግልና የመንግስት ሲኒማ ቤቶች በድምቀት ይመረቃል።